تناسل نتكبراتي بريدو أدماجو أشلتوني بريدو زنا وتشناسم ماتشوالن زنا ومناسم ماتشوني أبتماسفانا تامرغران يزاريت كم ستين كنولت شاسرام مستمتونت زنا وتشين كماسم ماتشين بفيت هارست زنا والناس كدمالن. የጥምራይሉ ግስጋሴና ያዶዋና አክሱም ጉዳይ ማቀቢት ጣለ የሚለው ጥሪ የተቃውሞ ሰልፍ ባገር ቤት የቴድሮስ አድሃኖም ጩኸትና ህዋት ትጥቀፈታለው አለመባል ዲፕሎማቱ ኢትዮጵያን ከአፍጋኒስታን ጋር ማመሳሰል የኢትዮጵያን ስደተኞችን ጭምር የጅምላ መቃብር መገኘትና የፕሬዝዳንት ፑቲን ጠንከር ያለው ትዛዝ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን ነው የጥምር ኃይሉ በትግራይ ያለው መቆጣጣር የጨመረና ተጨማሪ ከተሞችን እየተቆጣጣረና ነጻ ያወጣ መሆኑን አንዳንድ ከተሞች በከበባውስ መሆናቸው ተገልጿል። አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ ከፈተውን ጥቃት ተከትሎ በተወሰደበት የመልሶ ማጥቃት እርምጃ ሽሬን ጨምሮ ነጻ ከወጡ አካባቢዎች በተጨማሪ ዛሬ አክሱምና አድዋ ከተሞች ነጻ መውጣታቸው የተገለጸ ነው። ቀደም ሲል የመከላከያ ሰራዊቱን ጨምሮ ጥምር ኃይሉ ሁለቱን ከተሞች በመክበብ በሰላማዊ ሰዎች ላይ ጉዳት እንዳይደርስና ከከተማው ውጪ ሽግ በመስራት ለመከላከል የሞከሩ የሽብር ቡድኑ ታጣቂዎች ላይ የተጠናከረ ወታደራዊ እርምጃ በመውሰድ የከተማው ውጊያ ማስቀረታቸው የተገለጸ ነው። በሌላ በኩል የሽብር ቡድኑ ወታደራዊ እንቅስቃሴ ሽንፈት እያስተናገደ መምጣቱን ተከትሎ የተለያዩ ዓለም አቀፍ ተቋማት ጭምር በትግራይ ህዝብ ላይ ጥቃት እየተፈጸመ መሆኑን በመግለጫ በመግለጽ ህወሓት ላይ የሚወሰደው ወታደራዊ እርምጃ እንደከዚህ ቀደሙን እንዲቆምና ለህወሓት ተጨማሪ ጊዜ ለመስጠት ያደረጉት ያለው እንቅስቃሴ ተጠናክሮ ቀጥሏል። መከላከያ ሰራዊቱን ጨምሮ ጥምር የአክሱም ከተማን የተቆጣጣረ ሲሆን የጥምር ኃይሉ በአካባቢው መግባትን ተከትሎ በተለይም ወደ መሃል ሀገር ያሉ ቤተሰቦቻቸውን ሁኔታ ጭምር የሚጠይቁና ከቤተሰቦቻቸው ጋር በስልክ ለመገናኘት ፍላጎት ያላቸው ነዋሪዎች ጭምር ለመከላከያ ሰራዊቱ በግልጽ ጥያቄ እስከማቅረብ መድረሳቸውም ታውቋል። የሽብር ቡድኑ አንዳንድ ታጣቂዎች በህዝብ መካከል ለመግባት ያደረጉት ጥረት እንዳለ የሚገልጹ የመከላከያ ምንጮች ሁኔታውን በጥንቃቄ በማየት የጥምር ኃይሉ በስፋት የትግራይ አካባቢዎችን ለመቆጣጣር ያደረገ ያለው ቃሴ ከጊዜ ወደ ጊዜ ተጠናክረ መምጣቱም ተገልጿል። የቀድሞ ህወሓት ከፍተኛ አመራርና የወቅቱ የዓለም የምግብ ፕሮግራም እና ዳይሬክተር የሆኑት ዶክተር ቴድሮስ አድሃኖም ጭምር በትግራይ መከላከያ ሰራዊቱን ጨምሮ በጥምር ኃይሉ እየተወሰደ ያለው ወታደራዊ እርምጃ መጠንከርና የህወሓት ወታደራዊ ሽንፈትን ተከትሎ ከዚህ ቀደም ያደርጓቸውን ጥሪዎች አጠናክሮ የገለጠሉ ሲሆን በትግራይ ህዝብ ላይ እየተፈጸመ ያሉትን ጄኖሳይድ በተመለከተ ዛሬ በሰጡት መግለጫ ላይ ጠቅሰዋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽንም በትግራይ ላይ የተፈጸመ ያለው ንጹሃንን ኢላማ ያደረገ የአየር ድብደባ በርካታ ዜጎች ገለዋል በማለት በመንግስት በኩል እየተወሰዱ ያሉ ወታደራዊ እርምጃዎች እንዲቆሙ እስከመጠየቅ ደርሰዋል። ህወሓት በተደጋጋሚ ሰጣቸው በነበሩ መግለጫዎች ወደ ትግራይ ዘልቀው የገቡ የመከላከያ ሰራዊትና የኤርትራ ወታደሮችን በተመለከተ ከፍተኛ ጥቃት መፈጸሙን ወታደራዊ በላይነት እንዳለውና ወደፊት እንደሚገሰግስ በተደጋጋሚ መግለጫ ሲሰጥ የቆየ ሲሆን አስቀድሞ የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ ከፍተኛ ወታደራዊ ጫና ውስጥ መውደቃቸውን ጭምር ያጋለጠበትን መግለጫ ማግስቱ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ማስተባበሉ ይታወሳል። ሰሞኑን አንዳንድ የህወሓት ደጋፊዎች በይፋ ጌታቸው ረዳን መተቸትም ጀምረዋል። መቀመጫውን በአሜሪካው ኒውዮርክ ግዛት ያደረገው አፍቃሪ ህወሓት መሆኑ የሚነገርለት የሰብአዊ መብት ተሟጋቹ ድርጅት ሂዩማን ራይትስ ዎች በኢትዮጵያና በኤርትራ መንግስታት ላይ የጦር መሳሪያ ማዕቀብ ይጣል ሲል ጥሪ አቀረበ። መግለጫው ህወሓትን ለማዳን ወይስ ለኢትዮጵያውያን ከመቆርቆር የሚል ጥያቄም አስነስቷል። የሰብአዊ መብት ተሟጋቹ ሂዩማን ራይትስ ዎች የአፍሪካ ቀንድ ዳይሬክተር ላቲታ ባደር ከሰሜን ኢትዮጵያ የጦርነት ቀጠናዎች የሚወጡ ዜናዎች በጣም መንፈስን ይረብሻሉ። ይህንን የሰላማዊ ዜጎችን ሞትን ስደትና ከራን ለማስቆም በኢትዮጵያና ኢትዮጵያ አጋር በሆነችው ኤርትራም ባለስልጣናትና የጦር መሳሪያዎች ላይ ማዕቀብ ይጣል ሲሉም ጥሪ አቀርበዋል። የኢትዮጵያ መከላከያ ሰራዊትም ወደ ትግራይ ክልል መግባቱን በይፋ መግለጹን ተከትሎ የወጣው የሂዩማን ራይትስ ዎች መግለጫ የሲቪላኖችን መከራም ለመቀነስ ሲባል የአሜሪካ የአውሮፓ ህብረትና የጸጥታው ምክር ቤት ባለስልጣናት ኢላማ በሆኑ የኢትዮጵያና የኤርትራ ባለስልጣናትና የጦር መሳሪያዎች ላይ ማዕቀብ ሊያደርጉ ይገባል ሲል ምክረ ሐሳቡን አቀርበዋል። ለፖለቲካም ፍጆታም ሲባል ደረገው የሰላማዊ ዜጎች ሞትና መከራም በኢትዮጵያ ውስጥ መካድ የለበትም ያሉትም የሂዩማን ራይትስ ዎች ባለስልጣኗም አሸባሪው ህወሓት ለሶስተኛ ዙር ጦርነት በይፋ መዘጋጀቱን ገልጾም ተጨማሪ የአማራና የአፋር ክልል መሬቶችን በያዘበት ወቅት ተመሳሳይ ተቃውሞና የማዕቀብ ይደረግ ጥያቄ ያለማንሳቱ ለትችትና ለጥርጣሬም ዳርጎታል። የህዋቱም አፍቃሪ ምዕራባዊ ተንታኝ የሚል ስያሜ ያለው አሌክስ ዳዋል በሰሞንኛ ጽሑፉ ህዋት በአሁን ወቅት በጦር መሳሪያና በጥይት እጥረትም ሲማቀቅ ጠቅላይ ሚኒስትር አብይ አህመድና የፕሬዝዳንት ኢሳያስ አፈወርቂ ሰራዊት ግን የታንክና የከባድ የጦር መሳሪያዎችን ለማግኘት ችሏል በማለት የምዕራባውያን ትኩረትን ለመሳብ መጣሩን በትላንትናው ዕለት በዜና ትንታኔያችን መጥቀሳችን ይታወሳል። መንግስት የሚደግፈው የምዕራባውያንን ጫና የሚቃወም ህዝባዊ ሰልፍ በመጪው ቅዳሜና እሁድ በአገር ውስጥ ለማድረግ ዝግጅት መጀመሩ ተገልጿል። በአሁን ወቅት የአሜሪካ ወቅታዊ አስተዳደር የአውሮፓ ህብረት የተባበሩት መንግስታት ድርጅትን ጨምሮ ምዕራባውያን ሀገራት በየበኩላቸውና በጋራ የሚያደርጉትን ዲፕሎማሲያዊ ጫና በማበርታት አሸባሪውና ወራሪው ህወሓት ላይ እየተወሰደ ያለው ወታደራዊ እርምጃ እየጠነከረ መሄድን ተከትሎ ቡድኑ ፋታ የሚያገኝበትን እንቅስቃሴ ያደረጉ ሲሆን ይህንኑ የሚቃወም ሰልፍ በአገር ውስጥ በመላው ሀገሪቱ በመጪው ቅዳሜና እሁድ ለማድረግ መንግስት የሚደግፈው ሰልፍ ለማስተባበር ዝግጅት እየተደረገ መሆኑ ታውቋል። ከዚህ ቀደም በመንግስት አስተባባሪነት አሸባሪውና ወራሪው የህወሓት ኃይል መከላከያ ሰራዊቱ ላይ ጥቃት ከፈጸመና ሰራዊቱም ከትግራይ ከወጣ በኋላ የሽብር ቡድኑን ወታደራዊ እንቅስቃሴዎች ወደፊት እንዲገፉ ምዕራባውያን ያደርጓቸው የነበሩ ጫናዎችን ለማውገዝ በተመሳሳይ መንግስት ያደራጃቸው ሰልፎች በአገር ውስጥ ተካሂደው የነበረ ሲሆን ህዝቡ በህወሓት ላይ ያለውን ግልጽ አቋም ካሳየና በህወሓት ላይ የጠነከረ እርምጃ እንዲወሰድ ከጠየቀ በኋላ መንግስት በምዕራባውያን ጫና በጓዳ ድርድር እስከ ማድረግ የሄደበትና ያለምንም ቅድመ ሁኔታ አደራደራለሁ ያለ ቢሆንም በአሁኑ ወቅት እየወሰዳቸው ያሉ ወታደራዊ እርምጃዎች የተጠናከሩ መምጣትና የሽብር ቡድኑ ወታደራዊ እንቅስቃሴ እየተዳከመ ወደ ትግራይ የሚያደርገው ቁጥጥር እየሰፋ መሄዱን ተከትሎ የምዕራባውያን ጫና ከወትሮ የበረታ ሲሆን ይህንኑ ለማስቆም ህዝቡ ተቃውሞም በአደባባይ እንዲገልጽ ሁኔታው መመቻቸቱ ተገልጿል። ከዚህ ቀደም በአገር ውስጥ በመላው ሀገሪቱ የተካሄዱ የተቃውሞ ሰልፎችን መሰረት በማድረግ ምዕራባውያን ረገብ ማለታቸውን የሚያስታውሱ ወገኖች በአሁኑ ወቅት በመጪው ቅዳሜና እሁድ ለማድረግ የታሰበው ሰልፍም ተመሳሳይ ዓላማ እንዳለው ተገልጿል። መንግስት ከዚህ ቀደም የነበሩ ስህተቶችን በማረም ለህዝቡ ተገቢውን መረጃ እንዲሰጥና የሚደረጉ ዓለም አቀፍ ጫናዎችን በተመለከተም በይፋ በግልጽ አቋምን እንዲያሳውቅ ተደጋጋሚ ጥሪ ሲቀርብ መቆየቱና በጦርነቱም የህወሓትን ዓላማ ለማሳካት ይደረጉ የነበሩ ወለም ዘለሞች እንዲቆሙ በጦርነቱም ያዝ ለቀቅ የሚደረገው የመንግስት እርምጃ አስቀድሞ ሲተች እንደነበር ይታወሳል። መንግስት በኢትዮጵያ የሚደግፋቸው ሰላማዊ ሰልፎች ብቻ ካለፉት ጥቂት ዓመታት በኋላ እየተፈቀዱ ሲሆን በተቃራኒው ተቃዋሚ እንቅስቃሴ እንዲዳከምና በተለይም ባልደራስ በአደባባይ ሊያደርጋቸው የነበሩ እንቅስቃሴዎች ላይ ተደጋጋሚ ጫና ሲደረግ መቆየቱ አይዘነጋም። ይህ ብሬድ ወቅታዊ መረጃ ምንጭ ነው። የቀድሞው የህዋት ኢህአዴጉ የጤና ጥበቃና የውጭ ጉዳይ ሚኒስትር የወቅቱ የዓለም ጤና ጥበቃ ድርጅት በእንግሊዘኛው ምህጻረ ቃል WHO ዳይሬክተር ቴድሮስ አድሃኖም ትግራይን ከጄኖሳይድ ዘመቻ ለመታደግ እድሎች የጠበቡ ናቸው ሲሉ ዓለም አቀፍ ጥሪ አቀረቡ። ዶክተር ቴድሮስ አድሃኖም በጄኔቫ ስዊዘርላንድ ከሚገኘው ጽፈት ቤታቸው ለጋዜጠኞች በሰጡት መግለጫ በአሁን ወቅት በትግራይ ክልል ውስጥ የዘር ማጥፋት ወይም ጄኖሳይድ እንዳይካሄድ ለመከላከል እድሉ የጠበበ ነው። 6 ሚሊዮን የሚቆጠር ህዝብ የሚኖርበት ነገር ግን ለሁለት አመታት ከባንክ ከምግብ ከኤሌክትሪክ አገልግሎትና ከጤና ጥበቃ የተገለለ ህዝብ ከትግራይ ክልል የበለጠ የለም ብለዋል። ዶክተር ቴድሮስ አድሃኖም ይህንን መግለጫ የሰጡት በኢትዮጵያ ሁኔታዎችም ከቁጥጥር ውጪ እየሆኑ ናቸው የሚል አስተያየት ከሰጡት ነገር ግን ከኢትዮጵያና ከኤርትራ መንግስታት ብርቱ ተቃውሞ ከገጠማቸው የተባበሩት መንግስታት ዋና ጸሐፊው አንቶኒ ጉተሬሽ እንደዚሁም የአውሮፓ ህብረትና የአፍሪካ ህብረት የአሜሪካ አስተዳደር ተመሳሳይ ስጋት አለን መግለጫም ባወጡ ማግስቱም ሲሆን የመከላከያ ሰራዊቱ ሽሬን ኮረምንና አላማጣን መቆጣጠሩን ተከትሎ መሆኑ ብዙዎችም ህወሓት የአማራና የአፋር ክልሎችን ለሶስተኛ ጊዜያት ሲወርና ሲመዘብር ይህ ሁሉ ጫጫታናም ስጋት አለን ጥያቄ ለምን አልተነሳም ለሚል ጥያቄም ዳርጎታል። ዶክተር ቴድሮስ አድሃኖም በተለያዩ ጊዜያት በሚሰጧቸው ጋዜጣዊ መግለጫዎች የትግራይ ክልልን ብቻ ነጥለው ትኩረትም ለመሳብ የሚያደርጉትም ሙከራ ከኢትዮጵያ ማዕከላዊ መንግስትም ሳይቀር ግለሰቡ እኛን አይወክሉንም ለሚል ተቃውሞ መዳረጋቸው አይዘነጋም። በዋትት ለመፍታት ዋስትና መጠየቁ የተገለጸ ነው። መንግስት በይፋ የሰጠው መግለጫ የለም። የኤርትራ መንግስት የተባበሩት መንግስታት ድርጅት መግለጫን አውግዟል። መከላከያ ሰራዊቱን ጨምሮ ጥምር ኃይሉ በትግራይ የወሰደ ባለው ወታደራዊ እርምጃ ሳቢያ የሽብር ቡድኑ ወታደራዊና የሲቪል መሪዎች በጋራ የመከሩና መሳሪያን ፈታለን ዋስትና ይሰጠን የሚል ጥያቄ ማቅረብ መጀመራቸውን ጥያቄው በይፋ ሊቀርብ እንደሚችል ግምቶች እንዳሉ የኤርትራ ፕሬስ የጠቀሰው አንድ ዘገባ ይፋ አደረገ። ከሽብር ቡድኑ መሪዎች ማከል ደብረጽዮን ትጥቅ መፍታት እንፈልጋለን ግን ዋስትና የለንም በሚል አጀንዳ ላይ ለቀናት ከፍተኛ ክርክር ካደረጉ በኋላ ውሳኔ ላይ ለመድረስ ዋስትና ስለሚያስፈልገን የአፍሪካ ህብረትን ምላሽ እንጠብቃለን ማለታቸው ተሰምቷል በማለት ለጉዳዩ ቀረበ ያለውን ምንጭ አስተያየት አጋርቷል። የኤርትራ ፕሬስ ያጋራው አስተያየት አያይዞ አቶ ጌታቸው ረዳ በየግንባሩ እየሄደ በመደናገጥ ውስጥ ያለውን ኃይላቸውን ለማረጋጋት እየተሯሯጠ እንደሆነ መረጃ ሰምተናል ይላል። ጌታቸው ረዳ ከወትሮ በተለየ በዛሬው ዕለት በማህበራዊ ገጹ እንጽና እንመክት ትግራይ ታሸንፋለች በማለት አስቀድሞ ወታደራዊ ድል እንደተቀዳጁ ሲሰጠው ከነበረው መግለጫ ተቃራኒ አስተያየት አስፍሯል። ይበንዲ እንዳለ በራያ ግንባር ካላማጣ ወደ መሆን መስመር ገረብ አገው ላይ የሽብር ቡድኑ ህወሓት ታጣቂዎች ወደ ውጊያ አንገባም በሚል እርስ በርስ ግጭት ውስጥ መግባታቸውን ከአካባቢው የሚወጡ መረጃዎች ይገልጻሉ። የሽብር ቡድኑ የደረሰበት ያለው ወታደራዊ እርምጃ እየተጠናከረ ከቀጠለ ግባተ መሬቱ ይጠናቀቃል የሚል አስተያየት በስፋት እየወጣ ያለ ሲሆን በራያ ግንባር ካላማጣ ወደ መሆን ገረብ አገው አካባቢ ላይ የነበረው የሽብር ቡድኑ ታጣቂ ተስፋ በመቁረጥ አንዋጋም በማለት የሽብር ቡድኑ አዋጊ የተባሉት አስቀድሞ መሸሽን ተከትሎ ከፍተኛ ችግር ውስጥ መውደቁም ተገልጿል። በአንዳንድ ግንባሮች ላይ የሽብር ቡድኑ ታጣቂዎች ሽሽት መጀመራቸውን አዋጊዎቹም ከበላይ አዛዦቻቸው ጋር መግባባት ጭምር እንዳቃታቸው ሰሞኑን መረጃዎችን ጠቅሰን በተደጋጋሚ ስንዘግብ ቆይተናል። በሌላ በኩል የተባበሩት መንግስታት ድርጅት ያወጣውን መግለጫ አስመልክቶ የኢትዮጵያ መንግስት አስቀድሞ ተቃውሞ ያቀረበ ሲሆን የኢትዮጵያ መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ በተወሰኑ ቡድኖች ግፊት መግለጫ ማውጣታቸው ፈጽሞ ትክክል አይደለም ስትል ኤርትራ ተቃውሞዋን ገልጻለች። የኤርትራ መንግስት በትግራይ ውስጥ እያደረገ ያለውን ወታደራዊ እንቅስቃሴ በተመለከተ ለሚቀርቡ ወቀሳዎች በይፋ እስካሁን ምላሽ የሰጠ አይደለም። ይህ ዶክተር መረጃ ምንጭ ነው። አሸባሪው ህወሓት በሰላማዊ ዜጎች ላይ የሚያደርሳቸው ጥቃቶች ዛሬም አልቆሙም። ቁርአን በመቅራት ላይ የነበሩ አንድ መንፈሳዊ አባት አፋር ውስጥ ሰሞኑን በታጣቂ ቡድኑ መገደላቸው ብዙዎችን አሳዘነ። የማዕከላዊ መንግስቱ ሁሉንም ዜጎች በአንድ አይን ይመልከት የሚል ጥያቄም እየተነሳበት ይገኛል። ሼክ ሳሊህ ዳርዳር በአፋር ክልል ዞን 2 ውስጥ በመትገኘው ሸጉቤይ በተባለችው መንደር ውስጥ ነዋሪ ሲሆኑ ሰሞኑን በበደበኛ የሶላት ፕሮግራም በማካሄድ ላይ ቁርአን ቀሩሳለም በአሸባሪው የህወሓት ታጣቂዎች በግፍ መገደላቸው በርካታም የክልሉ ተወላጅ የሆኑ የማህበራዊ አንቂዎችን በእጅጉም አሳዝኗል። ድርጊቱም ህወሓት በአፋርና በተቀረው የኢትዮጵያ ህዝብ ላይ ምን አይነት ኢሰባይ በደል እየሰራ መሆኑን ያመለክታል። ፍትህ ለሼክ ሳሊህና መሰል ሰላማዊ ዜጎች ሲሉም ጠይቀዋል። ይበዚህ እንዳለ የማዕከላዊ መንግስቱም በቁጥጥር ስር ለዋላቸው የትግራይ ክልል ከተሞችና አካባቢዎች የአስቸኳይ የሰብአዊ እርዳታም በተሳካ መንገድ ለማዳረስ የተቋቋመ ኮሚቴ መኖሩን በመልካም ጎኑ የተመለከቱት የሰብአዊ መብት ተሟጋቾች ከኦሮሚያ ክልል ወለጋ፣ ከአፋር፣ ከቤንሻንጉልና ከአማራ ክልሎች በአሸባሪዎች ለተፈናቀሉና ለሚፈናቀሉ ለከፍተኛ የሰብአዊ ቀውስ የተጋለጡ ወገኖችም ተመሳሳይ ትኩረት ሊሰጥ ይገባል ሲሉ በመጠየቅ ላይ ይገኛሉ። የኢትዮጵያን ስደተኞችን ጨምሮ የጅምላ መቃብር በማላዊ መገኘቱ ተገለጸ። ወደ ሀገሪቱ በህገወጥ መንገድ ገብተው ወደ ደቡብ አፍሪካ ሊያቀኑ የነበሩ ናቸው ተብሏል። የኢትዮጵያና የሶማሊያውያን ስደተኞች ነው የተባለ 26 አስከሬን በአንድ ላይ የተቀበረበት የጅምላ መቃብር በማላዊ ሚዚምባ ግዛት ውስጥ በጫካ ውስጥ መገኘቱ ተገልጿል። የአካባቢው ባለስልጣናት እንደተናገሩት አስከሬኖቹ የኢትዮጵያና የሶማሊያውያን በህገወጥ መንገድ ወደ ሀገሪቱ የገቡ ስደተኞች አስከሬን ነው ያሉ ሲሆን የጅምላ መቃብሩን ያገኙ በአካባቢው ሚዚምባ በተባለው ቦታ ላይ በጫካ ውስጥ ማር ከሚያመርቱ አምራቾች በተገኘ መረጃ ሲሆን የኢትዮጵያና ሶማሊያውያን ስደተኞች አስከሬን መሆኑ የተገለጸው የ26ቱ ሟቾች የጅምላ መቃብር ጎሎንዶ በተባለውና ማታንጋታን ጥቅጥቅ ጫካ ደን ውስጥ ሚዚምባ ላይ መገኘቱ ተገልጿል። ፖሊስ የማረሚያ ቤትና የኢሚግሬሽን ኦፊሰሮችና የጤና ባለስልጣናት ጉዳዩን ከሰሙ በኋላ ወደ ጫካው ማቅናታቸው ተገልጿል የዚምባብዌ ፖሊስ ኃላፊ ሲድዋን ሚፔና ለሀገር ውስጥ መገናኛ ብዙሃን እንደተናገሩት መቃብሮቹ ከሶማሊያ ሆነ ከኢትዮጵያ የመጡ ህገወጥ ስደተኞች አስክሬኖች መሆናቸውን እንደሚያምኑ ገልጸዋል በአካባቢው በጅምላ ተቀብረው የተገኙ አካባቢዎች በስነ ስርዓት እንዲቀበሩ የፖሊስ ኃላፊው ከሚመለከታቸው ጋር እየተዋዩ መሆናቸው ተዘግቧል የግዛቷ ፖሊስ ኮሚሽነር ሮደኒ ሲሞዋካ በሰጡት ትዕዛዝ የጤና ባለሙያዎች አስክሬኖቹን እንዲመረምሩና ያሟሟታቸው ሁኔታ እንዲጣራ ማዘዛቸውም ተገልጿል የጅምላ መቃብሩ መገኘት የአካባቢው ነዋሪዎችን ማስደንገጡም ተጠቁሟል ከኢትዮጵያና ከሶማሊያ ህገወጥ ስደተኞች አብዛኛውን ጊዜ ወደ ማላዊ የሚገቡት በሰሜናዊ ክልል በኩል ሲሆን በሊወንጌ ግዛት ጨምሮ በተለያዩ ወረዳዎች በህገወጥ የሰዎች ዝውውር ወደ ሞዛምቢክ በማቋረጥ ወደ ደቡብ አፍሪካ የሚያደርጉትን ጉዞ ለማሳካት እንደሚንቀሳቀሱ ገልጸዋል ኢትዮጵያና የሶማሊያውያን ስደተኞች ጅምላ መቃብር መገኘቱን ማላዊ 24 የተሰኘው የዜና አገልግሎት የአካባቢውን ባለስልጣናት የትዊተር መረጃ መሰረት አድርጎ ባወጣው ዘገባ ጠቅሷል የህብር ሬዲዮ ወቅታዊ መረጃ ምንጭ ነው ኢትዮጵያ እንደ አፍጋኒስታን መሆን የለባትም በሰሜን ኢትዮጵያ የቶክስ አቁም ስምምነት ይደረግ ሲባል ሆዋትን ለማዳን እንደማይሆን አንድ የቀድሞ የአሜሪካ ከፍተኛ ዲፕሎማት አስተያየት ሰጡ በፕሬዝዳንት ዶናልድ ትራምፕ ዘመን በአፍሪካ የአሜሪካ ጉዳይ ምክትል ሹም የነበሩት አምባሳደር ቲቦር ናጂ የወቅቱ የሰሜን ኢትዮጵያን የትግራይ ክልል ጦርነትን በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ዘመን ኢትዮጵያ ከኤርትራ ጋር በገባችው የድንበር ይገባኛል ጦርነት ገጠመኝ ጋርም አመሳስለውታል በቀድሞ በኢትዮጵያ አምባሳደር የነበሩት ቲቦር የኢትዮጵያ መከላከያ ሰራዊት እንደ ፈረንጆቹ አቆጣጠር በ2000 የኤርትራን ምሽጎችን ሰንጥቆ ሲገባ የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ሰራዊታችን የኤርትራ ተራሮችን ሙሉ በሙሉ መቆጣጠር በጭራሽ አይቻለውም በማለት ሰራዊቱን ግስጋሴውን እንዲያቆም አድርገዋል ዛሬም ቢሆን የኢትዮጵያ ሰራዊት በትግራይ ክልል በሚያካሄደው ጦርነት ተመሳሳይ ጥርጣሬ ውስጥ ገብቷል ሰው አልባ አውሮፕላኖች በትግራይ ተራራዎች ውስጥ ብዙም ስኬታማ አይሆኑም ኢትዮጵያ እንደ አፍጋኒስታን መሆን አትፈልግም ሲሉ አምባሳደር ቲቦር ናጂ እምነታቸውን ሰንዝረዋል የቀድሞው አንጋፋ አሜሪካዊ ዲፕሎማት ቲቦር ናጂ በቀደመ አስተያየታቸው በሰሜን ኢትዮጵያ የሚካሄደው ጦርነት ይቁም እያሉ የሚወተውቱ ወገኖች ማወቅ ያለባቸው ነገር ሆዋትን ከተሸናፊነት ለማዳን ሳይሆን የምስኪኖችን ሞትና ውድመትን በሁሉም አቅጣጫ ማስቀረት ማለት ነው ብለዋል አምባሳደር ቲቦር ሆዋት ጦርነቱን በመጀመሪያ በመለኮስ ኢትዮጵያንና ህዝቧን ለቀውስ መዳረጉን በአደባባይ ከመሰከሩም ጥቂት ምዕራባውያን ዲፕሎማቶች መካከል አንዱ መሆናቸው አይዘነጋም ከስር የተፈቱት የባልደራስ አመራር በድርጅት ውስጥ የተፈጠሩ ችግሮች በዲሞክራሲያዊ ባህል እንደሚፈቱና ፍርሃትን ያሸነፈ ሞቱንም የናቀ ትውልድ እንፈጥራለን አላማችን አልተፈታም በማለት አስተያየታቸውን ገልጸዋል ከ5 ወራት በላይ በተለያዩ እስር ቤቶች በመታሰርና ከ140,000 በላይ ዋስትና በመክፈል የሀገሪቱ የመጨረሻ ፍርድ ቤት የሰጠው ዋስትና ጭምር ባለመከበሩ ተደጋጋሚ ቅሬታ ሲቀርብ በቅርቡ በኦሮሚያ ክልል በ15,000 በዋስትና የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ አደረጃጀት ጉዳይ ኃላፊ በፓርቲ ውስጥ የተፈጠረው ጊዜያዊ ችግር በጥሞና በመገምገም በውስጥ ድርጅታዊ ዲሞክራሲ ባህል ለመፍታት ጥረት እናደርጋለን በቅርቡ ለሚኖረን ታላቅ ጉባኤ አጥብቀን እንሰራለን ሲሉ ባልደራስ ተጠናክሮ እንደሚወጣ ገልጸዋል አላማችን አልተፈታም የብረት ካቴናው ግን ለጊዜውም ቢሆን ከእጃችን ተፈቷል አላማችንን የማሰርም ሆነ የመፍታት ስልጣን የኛ ብቻ ነው ረብጣ ገንዘብ የለንም ጠላታችን ግን ፍርሃት እንጂ ድህነት አይደለም ሲሉ ገልጸዋል ዛሬ በፓርቲው ማህበራዊ ገጽ ይፋ ባደረጉት አስተያየታቸው ስጋን እንጂ ነፍስን መግደል የማይችሉት አትፍሩ የተሸነፈ መገለጡ የተደበቀ መውጣቱ አይቀርም ሲሉ አስተያየታቸውን የጻፉ ሲሆን በተደጋጋሚ በግፍ ስንታሰር ከፍትህ ጎን በመቆም ከጎናችን የተሰለፋቸው የመገናኛ ብዙሃን የመብት አቀንቃኞች የፖለቲካ ድርጅቶች የሲቪክ ተቋማት የመብት ጥበቃ ድርጅቶችም ብሎም ሌሎች ተቋማትና ግለሰቦች በእግዚአብሔር ስም መስጋናችን ይድረሳችሁ ያሉት አቶ ስንታዮ ቸኮል ስጋን እንጂ ነፍስን መግደል የማይችሉትን አትፍሯቸው የተሸነፈ መገለጡ የተደበቀ መውጣቱ አይቀርም ተብሎ ተጽፏል ግፍን ተጠየፈው እንጂ ግፈኛውን አትፍራው ሰውን ለመበደል አትነሳ ራስን ጥቅም በሌላው ወገን ላይ በክፋት እርኩሰት ለመጫን የህይወቱን የመኖር ፍላጎት ጉልበት አለኝ ብለ ለማስፈልጸም እስካልተነሳ ድረስ እውነቱ ካንተ ጋር ናት በማለት አስተያየታቸውን ያሰፈሩ ሲሆን ይሄን አንግበህ ከባዱን ዳገት ለመወጣት በጽናት እስከተነሳ ድረስ አንተ አትሸነፍም ያሸንፉ የተነሱት ሁሉ ይወድቃሉ ግፈኞች ናቸውና በማለት አስተያየታቸውን አስፍረዋል የባልደራስ አመራሩ እርግጥ ነው ፍርሃት የሰዎች ተፈጥሯዊ ማንነት ቢሆንም ለክብራቸው ግን ፍርሃት የዘላለም እስር ቤት አይደለም ለወገኖቼ የምመክረው ለነጻነት ለክብርህ ለማንነት አንገትን አትስበር ቅድሚያ ፍርሃትን ተዋክተ አሸንፍ የሚል ነው ራትን ብቻ ሳይሆን الماموت موتن بيهون لنفرو اي قبا موتن يناك التولد من جزيم دلا دراجينو بلوال هج بقول بتنجوي سدف مدلقو اسكالك او مدرس مكراو كبادنو يهوته تاورد بيتسبه الساداجو تشي بزوبتال بمالت كسواي كبراچن اوردو فتهن كچاماچو سر يادرغو زمن امطاش ገጆች ትላንት በአፍጢማቸው ተደፍተዋል ዛሬ የሚወድቃሉ የጽናት መንፈሳችን እንደማይሰበር ተስፋችን እንደጨው እንደማይሟማ አረጋግጥላችኋለሁ ፍትሃት ነገስቱ ድርሳናቱ የድርጅት ታሪካችን ሽንፈትን አይናገርምና ይወደቀን እንነሳለን እየገደሉን በዛለን ምክንያቱም እኛ ለነጻነት ሲሉ ጮባፋቸው የማይሟማ አንገታቸው ለሰይፍ ስጋቸው ለሞራ ሰጥተው ያለፉ የነፍጠኞች ልጆች ነን ባርነትን የማያውቅ ነጻ ሆኖ ተፈጥሮ በነጻነት የኖረ ነጻ ህዝብ አባል ነን በማለት አስተያየታቸውን አስፍሯል ሶበማነቱ በጅምላ ተገድሎ በነሲብ የሚቀበረበት ኢትዮጵያ ሳትሆን ፍትህ ያላድሎ የሚሰፍንበትን ሀገር በተራዘመ ትግላችን በክንዳችን እናረጋግጣለን ለነጻነቱ የሚዋደቅ ትውልድ ደጁ ላይ ቆመዋል በማለት ካሰፈሩት አስተያየት ማከል በግንባር ቀደምትነት ይተከሳል ይህ ሬዲዮ ወቅታዊ መረጃ ምንጭ ነው ከአሸባሪው ኃዋት ነጻ በወጡ የትግራይ ክልል ከተሞችና አካባቢዎች ውስጥ የሰብአዊ እርዳታ አቅርቦት በተገቢው መንገድ እንዲዳረስ የሚያስችል እንቅስቃሴ በበቂ ሁኔታም እየተካሄደ መሆኑን ማዕከላዊ መንግስት ያዋቀረው ኮሚቴ አስታወቀ። በጠቅላይ ሚኒስትሩ የብሔራዊ አማካሪ አምባሳደር ሬድዋን ሁሴን የሚመራው ኮሚቴ ከውጭ ጉዳይ ሚኒስቴር ከብሔራዊ መረጃና ደህንነት ከአገር መከላከያ ሰራዊት ከፌደራል ፖሊስና የኢትዮጵያ አደጋ ስጋት አመራር ኮሚቴ የተካተቱበት መሆኑ የታወቀ ሲሆን ማዕከላዊ መንግስቱ በመከላከያ ሰራዊቱ በተቆጣጣራቸው የትግራይ ክልል ከተሞችና አካባቢዎች በበቂ ሁኔታ የሰብአዊ እርዳታ እንዲዳረስ እንደሚያደርግ ኮሚቴው አስታውቋል። ለዚህም የሰብአዊ አገልግሎት ማሰራጨት ተግባር ሲባል የመከላከያ ሰራዊቱ ሰሞኑን በቁጥጥር ስር ያዋለው የሽሬ አውሮፕላን ማረፊያን እንደሚጠቀምበት አምባሳደር ሬድዋን ሁሴን ተናግረዋል። ሽሬ አላማጣና ኮረመን ከአሸባሪው ኃዋት ነጻ ማድረጉን የገለጸው መንግስት በትግራይ ክልል ላይ የአየር በረራም ቁጥጥር እንደሚያደርግ የአሸባሪው ኃዋትን የሚደግፉ ኃይሎች በምንም መልኩ ሰርገው እንዳይገቡ እንደሚቆጣጠር የአውሮፕላን ጣቢያዎችና መንግስታዊ ተቋማትን ቁጥጥር እንደሚያደርግባቸው የኮሙኒኬሽን መስሪያ ቤት ሰሞኑን መግለጹ አይዘነጋም። ምርጫ ቦርድ ገዢው ብልጽግና ፓርቲ ጭምር የተካተተበትን የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት እደግፋለሁ አለ ይሄንኑ ዛሬ ስምምነት ማድረጋቸው ተገልጿል። ስድስተኛው ሀገራዊ ምርጫን በተመለከተ ኃላፊነቱን በአግባቡ አልተወጣም ገለልተኛ አይደለም የሚል ወቀሳ የሚቀርብበት የኢትዮጵያ ብሔራዊ ምርጫ ቦርድ ገዢው ብልጽግና ፓርቲን ጨምሮ ያሉበትን የፖለቲካ ፓርቲዎች የጋራ ምክር ቤት ጋር ዛሬ ድጋፍን መሰረት አድርጎ ፊርማ ማድረጉ ተገለጸ። ስምምነቱ በኢትዮጵያ ብሔራዊ ምርጫ ቦርድ ዋና ሰብሳቢ ብርቱካን ሚደቅሳና በጋራ ምክር ቤቱ ዋና ሰብሳቢ ዶክተር መብራቱ አለሙ አማካኝነት የተደረገ ሲሆን የገዢው ብልጽግና ፓርቲን ጨምሮ የተለያዩ ፓርቲዎች አመራሮች ተገኝተዋል። የመግባቢያ ስምምነት ሰነዱ ምክር ቤቱ መጋቢት 2011 ዓ.ም በፓርቲዎች መካከል የተፈረመውን የቃል ኪዳን ሰነድ አላማ ለማሳካት ለሚያደርጋቸው እንቅስቃሴዎች ቦርዱ ድጋፍ ማድረግ ይችላል ዘንድ እንዲሁም ምክር ቤቱ የሚሰጠውን ድጋፍ በመግባቢያ ሰነዱ ውስጥ በተጣለበት ኃላፊነት መሰረት ለታለመለት አላማ ማሉን ለማረጋገጥ መሆኑን ቦርዱ አስታውቋል። ከገዢው ብልጽግና ፓርቲ ከፍተኛ አመራሮች አንዱ የኦሮሞ ብልጽግና ፓርቲ የሥራ አስፈጻሚ አባል የሆኑት ዶክተር አለሙ ስሜም ከተገኙት የተለያዩ ፖለቲካ ፓርቲ አመራሮች ጋር ተገኝተዋል። በስምምነቱ መሰረት የጋራ ምክር ቤቱ የገጽታ ግንባታ ስራዎች፣ መጽሔት ዝግጅት፣ ለማስታወቂያና ተዛማጅ ስራዎች ለሚያውላቸው ወጪዎች፣ ፕሬስ ኮንፈረንስ ለማዘጋጀት፣ ለአስተዳደራዊ ወጪዎች፣ ለሥራ አስፈጻሚዎች የሚውሉ የተለያዩ ወጪዎች ተግባራትን ለማከናወን ምክር ቤቱ ወደ ክልል የጋራ ምክር ቤቶች ለድጋፍና ክትትል ለሚያደርጋቸው እንቅስቃሴዎች ወጪውን ለመሸፈን ምርጫ ቦርድ የሚደግፍበት ሁኔታ ተገልጿል። ቦርዱ ቀደም ሲል በህግ የተሰጠውን ስልጣንና ኃላፊነት ማለት የፖለቲካ ፓርቲዎች የመከታተልና የመደገፍ ኃላፊነት ያለበት እንደመሆኑ ለእያንዳንዱ የፖለቲካ ፓርቲ ከሚያደርገው ድጋፍ በተጨማሪ የፖለቲካ ፓርቲዎች ስብስብ የሆነው ምክር ቤት በመደገፍ የበለጠ ተደራሽና ፓርቲዎች በዲሞክራሲ ግንባታ የህግ የበላይነት መስፈንና በሰላም መረጋገጥ ላይ ያላቸው ሚና የበለጠ ለማጎልበት በማሰብ ለጋራ ምክር ቤቱ ቢሮና አስፈላጊ የቢሮ ቁሳቁሶችን እንዲሁም ለስራ እንቅስቃሴ የሚረዳ የመኪና ድጋፍ ማድረጉን ጭምር አስታውሷል። የገዢው ብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ተቃዋሚዎች ሰብሰብ ካላችሁ እንደግፋለን ሲሉ ከዚህ ቀደም መናገራቸው ይታወሳል። ይህ በእንዲህ እንዳለ ምርጫ ቦርድ ገዢው ብልጽግና ፓርቲ ያደረገውን የመጀመሪያ ድርጅታዊ ጉባኤ መሰረት አድርጎ ራሳቸው የፓርቲው ፕሬዝዳንት አብይ አህመድ ራሳቸው መራጭና አስመራጭ ሆዱበት ሂደትና ከህግ አግባብ ውጪ የተመረጡ የምክር ቤት አባላትን በተመለከተ የሰጠው የምክር ውሳኔ ትዝብት ላይ ጣለው ሲሆን በተቃራኒው ተቃዋሚ ፓርቲዎችን ለማሽመድመድ ምርጫ ቦርድ የትላንትና ሚናውን እየተወጣ ይገኛል በማለት ወቀሳ ሲቀርብበት በሌላ በኩል የአብን ጉባኤ ለማደራጀት እየተንቀሳቀሱ ያሉ ወገኖች ጭምር ቦርዱ በገለልተኝነት ሚናውን እንዲወጣ መጠየቃቸው ይታወሳል። የህብሬ ዶክተር መረጃምጭ ነው። የሩሲያ ፕሬዝዳንት ፑቲን በቅርቡ በተቀለሏቸው ግዛቶች ላይ አስቸኳይ ጊዜ አዋጅ አውጀዋል። በሩሲያ ሰሞንኛ ጥቃት 30% የዩክሬን የኃይል ማመንጫ ጣቢያዎች መውደማቸውን ፕሬዝዳንት ዘለንስኪ ገለጹ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በቅርቡ በተቀለሏቸው የዩክሬን ግዛቶች አስቸኳይ ጊዜ አዋጅ መጣላቸውን አስታወቁ። ፑቲን ውሳኔውን ያስታወቁት በዛሬው ዕለት በሩሲያ ብሔራዊ ደህንነት ላይ የሚደርሱ ስጋቶችን ለመቅረፍ በሚል በተዘጋጀ የሩሲያ ጸጥታው ምክር ቤት ስብሰባ ላይ ባደረጉት ንግግር ነው። በአዲሱ አዋጅ መሰረት የኬርሰን፣ ዛፓሪዚያ፣ ዶኔትስክና ሉሃንስክ ገዢዎች ደህንነት ለማረጋገጥ ተጨማሪ ስልጣን ተሰጥቷቸዋል ያሉት ፕሬዝዳንቱ አሁን ይሄን አገዛዝ በሩሲያ ህግ ማቀፍ ውስጥ መደበኛ ማድረግ አለብን፣ ስለዚህ በእነዚህ 4 የፌዴሬሽን ግዛቶች ላይ ወታደራዊ ህግ መታወጁን ፈርም ያለው ሲሉ አስታውቀዋል። የፈረንሳው ዜና አገልግሎት እንደዘገበው የኬቭ መንግስት አካል ለመደራደር ፈቃደኛ ባለመሆኑ የሽብር ዘዴዎችን በመጠቀም ግዛታችንን እየደበደበ ነው ያሉት ፑቲን በአገሪቱ ብሔራዊ ቴሌቪዥን ባደረጉት ንግግር መሆኑን ጠቅሷል። ፕሬዝዳንት ፑቲን በዓለም ላይ ያለው ሁኔታ ተለዋዋጭ እንደመሆኑ ለሁሉም ለውጦች ፈጣን ምላሽ መስጠት አስፈላጊ እንደሆነ የገለጹ ሲሆን 4 የዩክሬን ግዛቶችን በህዝበ ውሳኔ ወደ ግዛቷ በይፋ የተቀለለችው ሩሲያ ሴፕቴምበር 30 2022 ይፋ ማድረጓ አይዘነጋም። ፕሬዝዳንቱ አራቱ ግዛቶች የሩሲያ አካል መሆናቸውን የሚያረጋግጠውን ፊርማቸውን በግዚያቸው አኑሮ የነበረ ሲሆን ካሁን በኋላ እነዚህ ግዛቶች መንካት ማለት ሩሲያን መንካት ነው ብለው በግዚያው ባደረጉት ንግግር ገልጸው ነበር። ሩሲያ አራቱም ክልሎች መጠቅለሏን ይፋ ብታደርግም የሞስኮ ድርጊት በአሜሪካም ሆነ በምዕራባውያን ዘንድ ተቀባይነት አለማግኘቱን የተባበሩት መንግስታት የዩክሬን ግዛቶችን በኃይል ጠቅልላለች በማለት ሩሲያን ከቀናት በፊት ባደረገው ጠቅላላ ጉባኤ ማውገዙ ይታወሳል። ጉባኤው ሩሲያ 4 የዩክሬን ክልሎችን መጠቅለሏን ተከትሎ የጸጥታው ምክር ቤት ህገ ወጥ ነው የተባለው ህዝበ ውሳኔ እውቅና እንዳይሰጥና ሩሲያ ጦሯን ከዩክሬን ምድር እንድታስወጣ የሚያስገድድ የውሳኔ ሐሳብ በከፍተኛ አብላጫ ድምጽ አሳልፏል። ይህ በእንዲህ እንዳለ ሩሲያ ሰሞኑን እየሰነዘረች ባለችው ተከታታይ ወታደራዊ ጥቃቶች በሳምንቱ 30% የዩክሬን የኃይል ማመንጫ ጣቢያዎች መውደማቸውን የሀገሪቱ ፕሬዝዳንት ቮላዲሚር ዘለንስኪ ገልጸዋል። ሩሲያ ኬቭን ጨምሮ በተለያዩ የዩክሬን ከተሞች የወሰደችው በድሮኖች የታገዘ እርምጃን ተከትሎ በአገሪቱ የመብራት መቆራረጥና የውሃ አቅርቦት መቆራረጥ እንዳስከተለ ተዘግቧል። በዚህም በኬቭ፣ በምስራቅ ካርኪቭ፣ በደቡብ በዲኒፐር፣ ዞይቶሚር እና ማይኮላቭ ግዛቶች የሚገኙ ሆስፒታሎች በመጠባበቂያ ጄኔሬተር እየሰሩ መሆናቸውን ሮይተርስ ከአካባቢው ዘግቧል። ፕሬዝዳንት ዘለንስኪ የተስፋ መቁረጥ ጥቃት ሲሉ በገለጹትና ሰኞ ዕለት በኬቭ ላይ የተሰነዘረውን የድሮኖች የቦምብ ጥቃት በርካታ ከተማዋ የመኖሪያ ህንጻዎች ከማውደም በዘለለ 5 ሰዎች መግደሉን ተዘግቧል። ፕሬዝዳንቱ የኤነርጂ መሰረተ ልማትን በተደጋጋሚ ኢላማ ያደረገው የሩሲያ እርምጃ የሽብር ጥቃት ሲሉም ወቅሰዋል። በተያያዘ ዜና እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ የሀገሪቱ መከላከያ ሚኒስቴር አስታውቋል። ሩሲያ እስራኤል ለዩክሬን የጦር መሳሪያ እንዳትሰጥ በቅርቡ ማስጠንቀቋን ተከትሎ የቀድሞ የሩሲያ ፕሬዝዳንትና የወቅቱ የሀገሪቱ ደህንነት ምክትል ኃላፊ ዲሚትሪ ኔድሜዴቭ ከቀናት በፊት በሰጡት መግለጫ እስራኤል ለዩክሬን የጦር መሳሪያ ድጋፍ ከሰጠች ከሞስኮ ጋር ለዘላለሙ ትቆራረጣለች ማለታቸው ይታወሳል። እስራኤል በመከላከያ ሚኒስትሯ ቤኒ ጋንትዝ በኩል ለክሬምሊን ባለስልጣናት ማስጠንቀቂያ በሰጠችው ምላሽ ወደ ዩክሬን የምትልከው የጦር መሳሪያ እንደሌለ ማረጋገጧም ተዘግቧል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል የዩቲዩብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።